መዝጋቢው ቀደም ብሎ የተመዘገበ ነው። እንግዲህ 2005 ነው የመጨረሻ ምዝገባ እንደምታውቂው ማለት ነው። ከዛ በኋላ በጣም በርካታ ፍላጎቶች አሉ። ስለዚህ እዚህ ከተማ ውስጥ ነባር ፍላጎት አለ፣ አዲስ ፍላጎት አለ፣ የተፈጠረ ፍላጎት። ይህን የሚያስተናግድ የቤት ፕሮግራም ነው መቀጠል መቻል ያለበት ብለን የምናስበው ማለት ነው። ስለዚህ የእነሱ ብቻ ሳይሆን አዳዲስ ፍላጎቶችም ጭምር መስተናገድ አለባቸው ብለን እናስባለን። ስለዚህ ይህን መሰረት አድርገን ሞዳሊቲዎቹ እነዚህን ሁሉ ሊያስተናግዱ የሚችሉ መሆን መቻል አለበት። በስፋት ቤት መቅረብ አለበት። አሁን ባለው ሁኔታ የመንግስትና ግልና አጋርነቱ በዋናነት የፋይናንስ አቅርቦቱን ችግር ይፈታል ማለት ነው። በቤት ግንባታ ፍላጎት ያላቸው ልምድ ያላቸው አካላት ይሳተፋሉ። በመጣው መስፈርት መሰረት ፍላጎት ያላቸው ተመዝግበው መስፈርቱን አሟልተው ሲመጡ ቦታ ተረክቦ ቤት እንዲገነቡ ይደረጋል ማለት ነው። ይሄ ቀላል አይደለም። ለመንግስት ከፍተኛ ጫና ይቀንሳል። ሁለተኛ ደግሞ የራሱን ድርሻ ወስዶም በሚፈልገው አግባብ ሊያስተላልፍበት የሚችልበት እድል ይኖራል ማለት ነው። አሁን ላይ 15 የሚሆኑ ድርጅቶች በቤት ግንባታ ሂደት ላይ እየተሳተፉ መሆኑን የገለጸው ኮርፖሬሽኑ ይህ የቤት አቅርቦት ችግሩን ለማቃለል ያግዛል ብሏል። እንግዲህ የ70/30 ፕሮግራም አሁን በቅርብ ጊዜ ነው የተጀመረው። በጣም በርካታ ዝግጅቶች ስናደርግበት ነው የነበረው። በዚህ ደረጃ ባለሀብቶችን መለየትም መስፈርት አውጥቶ በተቻለ መጠን በተሻለ ጥራት ከተማዋን መጥ ቤት የሚገነቡ ባለሀብቶችን መለየትም ትልቅ ስራ ነው። ስለዚህ አሁን ባለው ሁኔታ ከ15 የማያንሱ ባለሀብቶች ውል ተፈራርመን ወደ ስራ እየገቡ ነው ያሉት። በጣም ባነሰ ኢስቲሜሽን እንኳን ስንወስደው 120,000 ቤት አካባቢ ኦልሞስት ተጀምሯል በዚህ ዓመት ብለን ነው የምናስበው። ይሄ ትልቅ ተጽዕኖ ይፈጥራል ብለን ነው የምናስበው ማለት ነው። ብዙዎቹ ባለሀብቶች ወደ ስራ እንደገቡ የተነገረ ሲሆን አሁን በግልና በመንግስት አጋርነት እየተገነቡ ያሉ ቤቶች ግንባታቸው ሲጠናቀቁ በተለይ ከዚህ ቀደም የጋራ መኖሪያ ቤት ለማግኘት ተመዝግበው እየተጠባበቁ ያሉ ሰዎችን ተጠቃሚ ለማድረግ ምን የተያዘ እቅድ አለ ብለን ለጠየቅናቸው ጥያቄም ዳይሬክተሩ ይህን ብለዋል። እንግዲህ እንዴት ነው የሚተላለፉት እነዚህ ቤቶች? ቀጣይ ግንባታው ከተጠናቀቀ በኋላ የምናያቸው ናቸው። ግን በተቻለ መጠን ባጠረ ጊዜ በፍጥነት እና በጥራት መድረስ እንዳለበት ግን እናምናለን። እስከዛ ድረስ ተመዝጋቢዎችን በሌላ መንገድ ጨርሰንስ ቢሆን እስከዛ ድረስ ካሉም ደግሞ ቅድሚያ የሚሰጥበት ሁኔታ ይፈጠራል። ግን ምንድነው አሰራሮች፣ ዝርዝር አሰራሮች ይወጣሉ። ያ ነው አሁን ግንባታውን ማፍጠን የመንግስትና የግል አጋርነት የምንመራባቸው መርሆቹ ላይ እነዚህ ላይ ጨርሰን ወደ ስራ እየገባን ተፈራር ነው። ከዛ በኋላ ግንባታዎቹ ሲደርሱ ደግሞ አሰጣጡን በተመለከተ ምንድን ነው መሆን መቻል ያለበት፣ ምን መከተል መቻል አለበት፣ አሁን ባለው ነባር በደረስንበት የሚለው መንግስት ታሳቢ አድርጎ የሚያወጣቸው ፕሮግራሞችና አሰራሮች ይኖራሉ። ከመኖሪያ ቤት አቅርቦት ጋር በተያያዘ አቅሙ ያለው በማህበር ተደራጅቶ ወይም በግሉ ዘርፍ በሚሰሩ ቤቶች ተጠቃሚ ሲሆን፣ ዝቅተኛ ገቢ ያለውን በመንግስት ሲደግፍ ይስተዋላል። መካከለኛ ገቢ ያላቸው የማህበረሰብ ክፍሎች ግን በመሀል የተረሱ ናቸው የሚል አስተያየት ከተለያዩ ሰዎች ይደመጣል። በዚህ ላይ ኮርፖሬሽኑ ያለው አስተያየት ምንድን ነው? ከ70/30 ፕሮግራም ውስጥ እኮ እስከ 70% ሌላው የተሻለው ባለ ሀብት እኮ መብት አለው። ምክንያቱም የባለ ሀብቱ ድርሻ ስለሆነ የአልሚው ድርሻ ስለሆነ በፈለገው ዋጋ በጣም ባልተጋነነ ዋጋ ትሪት ሊያደርገው ይችላል። ነገር ግን ቀሪውን ደግሞ መንግስት በሚያወጣው አሰራር መሰረት የዜጎችን የቤት ችግር መቅረፍ ስለሆነ ዋነኛ ፍላጎቱ እና አላማው በቅድ የተያዘውም እንደዛ ስለሆነ እነዚህን ማህበረሰብ ትሪት ሊያደርግ የሚችለው ማለት ነው። በዛ መንገድ መታየት ይቻላል። እስካሁን ባለው ሁኔታም የነባሩ ፕሮግራም ቢሆን ዝቅተኛና መካከለኛ ነዋሪን ነው ትሪት የሚያደርገው። እውነት ለመናገር ከሆነ 20/80 ቤቶች እኮ በ7800 ካሬ የሚሸጠው ይሄ ለባለ ሀብቱ ነው ታሳቢ የሚደረገው አይደለም፣ ዝቅተኛው ማህበረሰቡን ታሳቢ የሚያደርገው። ይህ በእንዲህ እንዳለ አንዳንድ ተመዝጋቢዎች መንግስት የቀድሞ የቤት ግንባታ መርሃ ግብሩን በመቀየሩ ተስፋ በመቁረጥ የባንክ ሂሳብ ደብተራቸውን ዘግተው ለመውጣት እንደሚያስቡ ሲነገሩ ይደመጣል። ይህን መነሻ በማድረግም ጥያቄ ያቀረብንላቸው ዳይሬክተሩ ይህ በተደጋጋሚ የሚነሳ ጥያቄ መሆኑን ጠቁመው ተመዝጋቢዎች ቁጠባቸውን ባያቋርጡ መልካም እንደሆነ ነው የሚናገሩት። የሚቆጥቡ ሰዎች አካውንታቸውን ዘግተው መውጣት አለባቸው ብዬ አላስብም። በነባሩ ፕሮግራም ቢሆን በ40/60/80 ፕሮግራም አካውንቱን ዘግቶ የወጣ ሰው ኦልሬዲ በፍላጎቱ ከፕሮግራሙ እንደወጣ አድርጎ ይወሰዳል የሚለው። ስለዚህ 20/80/40/60 ፕሮግራም ቢቀጥል ብንሰራ ተጠቃሚ አይሆን ማለት ነው። ሁለተኛ ሌሎቹ ሞዳሊቲዎች እኮ እድል ቅድሚያ ለተመዝጋቢ እየተሰጠ ነው ያለው። ግልጽ ነው። እኛ አታውጣ አውጣ ብሎ አድቫይስ ማድረግ አንችልም። ለምሳሌ የማህበራት ቤት 54 ማህበራት ከ4000 በላይ ሰዎች በዚህ ፕሮግራም ተጠቃሚ እንዲሆኑ ሲደረግ የተወሰዱት ከተመዝጋቢዎች ነው። በዛ ነው ገንዘቡን አውጥቶ የነበረ ሰው እኮ ይህን እድል አያገኝ። ጠይቋል። ብዙዎች ተመዝጋቢ ነበርኩ እንዲህ ነው ያሉ ሰዎች አሉ። እድሉ አልተሰጣቸው። ምክንያቱም ስትሪክት ላይ የተቀመጠ ጉዳይ ስለሆነ የሚጋብዛቸውን ሰዎች ብቻ ነው የተቀበል ነው ማለት። ስለዚህ ያን ጊዜ ተመዝጋቢ የነበረ ፍላጎት የነበረው በማህበር አልተሳተፈም ገንዘቡን ስላወጣ ማለት ነው።
ስለዚህ አሁንም ቢሆን አይ ለሎችም ፕሮግራሞች መጠቀም ፈልጋለሁ ይቆጠብኩት እንደዛም ግን አሁን ላለኝ ችግር ይላውል ቢል ግን ማንንም አይከለክለው መብት ነው ምንም ሪስትሪክሽን የለም በዚህ ጉዳይ አታውጣ እናም የሚለው የለም ማለት ነው ጊበንዲ እንዳለ መንግስት ከዚህ ቀደም የነበረውን አሰራሩን እንዲቀይር ካደረጉት ምክንያቶች አንዱ በባንክ ያለበት ብድር ሲሆን ይህም የከተማ አስተዳደሩን ቤት የመገንባት አቅም የሚያዳክም እንደነበር ተነግሯል። አሁን ለከተማ አስተዳደሩ ሲገነባቸው በነበሩ የጋራ መኖሪያ ቤቶች ሳቢያ ከነበረበት 56 ቢሊዮን ብር ዳ ግማሽ ያሉን መክፈል እንደቻለ የገለጹት አቶ ሽመልስ መንግስት ዳውን ከፍሎ ሲያጠናቀቅ እንደገና ቤቶቹን የመገንባት እቅዱን ሊመለከተው ይችላል ብለዋል። የቤት አቅርቦቱ ፕሮግራም ተዘግቷል። ከዚህ በኋላ መንግስት አይገነባ ማልተባሉ መዳዎች አሉ። አውዳዎችም ለመክፈል ከፍተኛ ጥረት እያደረገ ነው በሚችለው መጠን። መንግስት ለውጥ በፊት የነበረው ወደ 54 56 ቢሊዮን ብር አካባቢ ነበር የነበረው ማለት ነውና ይሄ ቦለድ ነው የቦንድ ብድር ነው ይሻል ወለድ አለው። ስለዚህ ወለድ እየቆጠረ ወለዱ ላይ ወለድ እየጨመረ አንዳንዴም ወለዱ ደግሞ የተበላሸ ብድር የሆነ የተበላሸ ብድር ካፒታላይዝ እየተደረገ ነው እዳው እየጨመረ የነበረው ማለት ነው። ከ37 ቢሊዮን ብር በላይ ተመለሰው ማለት ነው። ከ37 ቢሊዮን ብር በላይ ቀሪ ብድር አለብን። ይሄንንም በተቻለ መጠን በፍጥነት መመለስ እንዳለበት ታሳቢ እናደርጋለን። ከብድር አቅርቦቱ ጋር በተያያዘ ያለብንን እዳ መልሰን ተጨማሪ ቤቶችን የመገንባት ፍላጎት ግን በከፍተኛ ሁኔታ አለን ማለት ነው። ስለዚህ ይሄ ፕሮግራም እንትን የሚል አይደለም ማለት ነው። በመጨረሻም የከተማ አስተዳደሩ የቤት አቅርቦቱን በሁሉም አማራጮች ለማከናወን የሚሰራ ቢሆንም ማንኛውም አካል የተሻለ አሰራር መንገድ ይዞ ከመጣ መንግስት ሐሳቡን ለማስተናገድ ዝግጁ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ዳይሬክተር ሽመልስ ታምራት ከቤት አዲስ ነገር ጋር በነበራቸው ቆይታ ጠቁመዋል።